ሰላም ጤና ይስጥልኝ ውድ የትዮን ተመልካቾቻችን ለሰዓቱ ያዝናችሁን መረጃዎች እየቀርብ ከመረጃዎቹ ጋር ጥጋቡ ደሳ ነኝ አለም ለገዳ እየተባበረ ለተገዳይ ግን ድምፅ እየሆን አይደለም ሲሉ የአፋር ክልል ፕሬዚዳንት አቶ አወል አርባ ተናገሩ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአማራ በትግራይና በአፋር ክልሎች ጉብኝት ማድረጋቸውን አስታውቀዋል ወደ ኒውዮርክ ከመመለሳቸው ከሰዓታት በፊት የአፋር ክልልን የጎበኙት አሚና መሐመድ በክልሉ ዱብቲ ሆስፒታል በጦርነት የተጎዱ ዜጎችን ተመልክተዋል ተብሏል በሰመራ ከተማ ከፕሬዝዳንት ሳህለ ወርቅ ዘውዴ ና ከአፋር ክልል ርዕሰ መስተዳድር አቶ አወል አርባ ለተመድ ምክትል ዋና ጸሐፊ አሚና መሐመድ አለም ለገዳዮች ድጋፍ እያደረገ ለተገዳይ ግን ድምፅ የማይሆንበት ምክንያት ምንድን ነው አለም ወራሪውን እየደገፈ ነው የእናንተም አመጣጥ ለወራሪው በር ለመክፈት ነው ወይ የሚል ጥያቄ ለተመድ ምክትል ዋና ጸሐፊ አንስተዋል ተብሏል በውይይቱ የተሳተፉት የአፋር ሀገር ሽማግሌ ሀቢብ መሐመድ ያዮ እኛ ግን ጦርነት ውስጥ ነን ሲሉ ርዕሰ መስተዳድሩ አወል አርባ ደግሞ ህውሀት በአፋር ህዝብ ላይ የዘር ማጥፋት ወንጀል እንዲሁም የጅምላ ግድያ ግፍና ሰቀቃ እያደረሰ ነው ብለዋል ምክትል ዋና ጸሐፊዋ አሚና መሐመድ ከሰመራ ከተመለሱ በኋላ በሰጡት መግለጫ በመንግስትና በህወሀት ኃይሎች መካከል ስላለው የሰላም ንግግር ተጠይቀው ነበር የተመድ ዋና ጸሐፊ አንቶኒዮ ጉተርዝ የሰላም ሂደት በአፍሪካ ህብረት በኩል መቀጠላቸው መግለጻቸው ተከትሎ አሁን በዚሁ ዙሪያ አዲስ ነገር ይኖር እንደሆነ ተጠየቁት አሚና መሐመድ የአፍሪካ መሪዎች ጭምር ከመንግስት ጋር ሰላምን በተመለከተ መነጋገራቸውን አንስተዋል ከዚህ ባለፈም የሰላም ንግግሮቹ መቀጠላቸውን ያነሱት ምክትል ዋና ጸሐፊዋ ከወራት በፊት ከነበረው አንጻር አሁን ግጭቱ መቀነሱን አንስተዋል አሁንም ንግግሮቹ ቀጥለዋል ያሉት አሚና መሐመድ የተሻለ ንግግር መደረጉና ብሔራዊ ምክክሩ በራሱ ወደ ሰላም የሚወስድ እንደሆነ አመንስተዋል የህወሀት አመራሮች ፍላጎት ምን እንደሆነ የተጠየቁት አሚና መሐመድ የህወሀት አመራሮች ፍላጎት በሁሉም ወገኖች እንደሚታወቅ አንስተው የሰብአዊ ድጋፍ እንዲገባ ተኩስ እንዲቆምና ንግግር እንዲጀመር ፍላጎት አላቸው ብለዋል ምንም እንኳን ምክትል ዋና ጸሐፊዋ ንግግር መኖራቸውን ቢገልጹም የአፋር ክልል ርዕሰ መስተዳደር አወል አርባ ግን ህወሀት ባለፉት ስድስት ወራት ውስጥ የአፋር ንጹሐን አርብቶ አደሮች ላይ የዘር ማጥፋት እያካሄደ መሆኑን ገልጸውላቸዋል የአፍሪካ ህብረት የቀንዱ ልዩ መልእክተኛ ኦሪሰንጎ ኖባሳንጆ ና የተመድ ምክትል ዋና ጸሐፊ አሁን ላይ በኢትዮጵያ መንግስትና በህወሀት ኃይሎች መካከል ንግግር እንዲደረጉ ጥረቶች የደረጉ መሆናቸውን እየገለጹ ይገኛል የኢትዮጵያን ሁኔታ በቅርበት እየተከታተሉ ያሉት ሁለቱ ናይጄራውያን አሁን ያለው ሁኔታ የተሻለ ስለመሆኑ እየገለጹ ቢሆንም አሁንም ግን ጦርነት የተደረገ ነው በመንግስት በሽብር ወንጀል የሚፈለጉ የህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ከሳምንት በፊት ከመንግስት ጋር ንግግር መጀመሩ መግለጻቸው የሚታወስ ሲሆን የመንግስት ኮሚኒኬሽን አገልግሎት ሚኒስተር ለገሰት ሁሉ በበኩላቸው ከህወሀት ጋር የተጀመረ ንግግር እንደሌለ ለአልአይን መግለጻቸው ይታወሳል ወደ ቀጣዩ መረጃ ስናልፍ በራያ ግንባር በኩል ወደ ደረሱን መረጃዎቻችን ስናልፍ ህወሀት የካቲት 3 ለካቲት አራት ታጥቢያ በርካታ ታጣቂዎቹ የጫኑ አምስት ሲኖትራክ በቦታ ማርያም አድርጎ ወደ ጨለቆት ማስጠጋቱ ተሰምቷል ታጣቂ ቡድኑ ኃይሉን በሌሊት ያጓጓዘ ሲሆን በአሁኑ ሰዓት ጨለቆት ተብሎ በሚጠራው አካባቢ ማስፈሩን የመረጃ ምንጮቻችን ገልጸዋል እንደ መረጃ ምንጮቻችን ገለጻ ይህ ጨለቆትና አካባቢ የሰፈረው ታጣቂ በተኩለሽ አድርጎ በመውጣት ወልዲያን መቁረጥ ከቆቦ እስከ ወልዲያ የሚገኙ ከተሞችን ዳግም በወረራ ለመያዝ ና ለመዝረፍ መሆኑ ታውቋል ለዚህ ዓላማ ማስፈጸሚያ ከዋጃ እስከ ደብረ ዘመድ አገዳም ባሉ አካባቢዎች በርካታ ኃይሉን አሰልፎ ምሽግ በመስራትና በማሰልጠን ስራ ላይ መጠመዱ ይታወቃል በተያያዘ ዜና ታጣቂ ቢድኑ በዛሬ ሁለት ረፋድ አካባቢ ከባንደራ ወደ ጉበና መንደር በሶስት ኤፌሳር መኪና የተጫኑ ታጣቂዎች ማስጠጋቱና በርካታዎቹ ወደ ድንጋይ ቀበል መሻገራቸው ተሰምቷል ይህም ማለት የዙብር ሰንሰለት ተራሮችን በቀላሉ ለመቆጣጠርና በተኩለሽ አድርጎ ወልድ ያለመዝለቅ ላሰለፈው ኃይል እንደ አጋዥ ለመጠቀምና አፋርን ከቆቦ ጋር የሚያገናኘውን መስር መቁረጥ እንደሆነ የመረጃ ምንጮቻችን በመግለጽ ላይ ናቸው እንደ ኢትዮኒውስ የመረጃ ምንጮች ገለጻ ለወራት ቀሰማ ተራራ ላይ መሽጎ የነበረው የህዋ ታጣቂ ከሴ ተብሎ ወደሚጠራው ሰንዘለታማ ተራራ መሻገሩ ታውቋል በጥቅሉ ሲታይ ህወሀት አሁን ካለው እንቅስቃሴ እና የኃይል አሰላለፍ አንጻር የአማራ ክልልን ዳግም ለመውረር ከመቸውም ጊዜ በላይ እንቅስቃሴ ላይ መሆኑ ታውቋል በሌላ ዜና በርካታ የአካባቢ ወጣቶች ዛሬም ታፍነው ያደሩ ሲሆን በርካቶች ደግሞ ድብደባ ተፈጽሞባቸዋል ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ሀገራዊ ወቅታዊ ሁኔታን አስመልክቶ የተሰጠ መግለጫ አስቸኳይ መግለጫ በአፋርና በአማራ ላይ የሚደረጉ ጭፍጨፋዎችን እናወግዛለን የህዝብን ህይወት መታደግ ያልቻለ መንግስት በቃ ሊባል ይገባል የጥላቻ ጎሰኝነትን በኢትዮጵያ ህዝብ ላይ ከተከለው ህወሀት ውድቀት በኋላ የንጹሐን አማሮች ደም በወለጋ በቤንሻንጉል ጉምዝ በምዕራብ ሸዋ በአርሲ በባሌና ባህረርጌ የዓለምንም ተከላካይ እየፈሰሰ ይገኛል የብሔርና ሃይማኖት ላይ ያነጣጠረ ጭፍጨፋ አሁንም እንደቀጠለ ነው ባለፉት ጥቂት ቀናት ብቻ ከ180 በላይ ሰዎች በአንድ ጀንበር ተጨፍጭፈው ሰ87 የሚደርሱ ንጹሐን ና ቤተሰቦቻቸው በአንድ ስፍራ ተገለው ተገኝተዋል ይህ በአማሮች ላይ የደረሰ ያለውን ጭፍጨፋና ግድያ የፌዴራል መንግስቱ በተደጋጋሚ እንዲያስቆም ሲጠየቅ የሽንገላ ምጸት መገለጫዎችን ከመስጠት በዘለለ አሸባሪ ኦነክሽኔ ና በመንግስት ውስጥ ያሉ ተባባሪዎቹ ተጠያቂ አድርጎ ግድያውን ለማስቆም የሚያስችል በቂ እርምጃ ሳይወስድ ቀርቷል የባልደራ ስለሁነተኛ ዲሞክራሲ አመራር አባላት ሰሞኑን ከወለጋና ከምዕራብ ሸዋ የተፈናቀሉ ወገኖችን ደብረ ብርሃን ከተማ በመሄድ ባነጋገሩበት ወቅት ተፈናቃዮቹ በቤተሰቦቻቸው በዘመዶቻቸውና በንብረታቸው ላይ የደረሰውን ዘር ተኩር ጭፍጨፋና ጥቃትንባቸው ወደ ሰማይ የረጩ አስረድተዋል በጥቃቱ የኦሮሚያ መስተዳድር ባለስልጣናት እጅ እንዳለበትም አስረግጠው ተናግረዋል አክለውም በአሁኑ ሰዓት ወደ 60 ሺህ የሚጠጉ የአማራ ተወላጆች በኦነክሽኔትና ተባባሪዎቹ ተከበው የሞት ጥላ ተጋርዶባቸው እንደሚገኝ በመግለጽ የኢትዮጵያ ህዝብና የፌዴራል መንግስት ከሞት እንዲታደጋቸው የደረሱላቸው ጥሪ አቅርበዋል እንዲሁም በሰሜን ግንባር በኩል ጦረኛው ህወሀት በአፋር ግንባር በኩል ላለፉት ተከታታይ ሳምንታት የማጥቃት ዘመቻ በመክፈት ከወታደራዊ ላማዎች ባሻገር በሰላማዊ የአፋር ነዋሪዎች ላይ መጠነ ሰፊ ጉዳት እያደረሰ ይገኛል ይህ ጉዳት በመቶ ሺዎች የሚቆጠሩ አፋሮች ላይ ለረጅም ዓመታት የኢኮኖሚ ድቀት የሚያደርስባቸው መሆኑን የአለም አቀፍ ታዛቢዎች እያስጠነቀቁ ይገኛሉ ይህ ሲሆን ህወሀትን የአፋር ክልል ኃይሎች ሲፋለሙ የፌዴራሉ መከላከያ ኃይል ሙሉ በሙሉ ኃይሉ እንዲገባ አልተደረገም ይህ ሁኔታ ፈጽሞም ተቀባይነት የሌለው ነው በመሆኑም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በፌዴራል መንግስቱ ቸልተኝነት ምክንያት በአማራውና በአፋር ላይ የደረሰ ያለው ጭፍጨፋ በጽኑ እያወገዘ ለመላው ኢትዮጵያ ህዝብ የሚከተለው መልእክት ያስተላልፋል ውድ የኢትዮጵያ ህዝብ ሆይ በአሁኑ ሰዓት ከንጹሐን ወገኖችና ከአሰቃቂ ልቂት አውጡን ከሚል የወገን ጥሪ በላይ ሊያሳስብህ የሚችል ጉዳይ ሊኖር አይችልም ወገኖቹ እየታረዱ እንቅልፍ የሚተኛ ህዝብ የህሊናዳ ተሸካሚም ነው የኢትዮጵያ ህዝብ ከልክ ያለፈ ትግስት ሊበቃ ይገባል አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው መንግስት የሚመሩት ተረኞቹ ኦህሪዶችና አተባባሪዎቻቸው የንጹሐን አፋሮችና ማሮችን እልቂት ለማስቆም ፍላጎት እንደሌላቸው ተገንዝበህ በመንግስት ላይ በተለያዩ ህጋዊና ሰላማዊ መንገዶች ተቃውሞ እንድታሰማ እንጠይቃለን የዜጎቹን በሀገራቸው በህይወት የመኖር መብታቸውን የማስጠብቅ መንግስትና መሪ በቃ ሌላቸው ይገባል በመጨረሻም መላዊ ሀገራችን ህዝብም ሆነ የአለም አቀፉ ማህበረሰብ የጉዳቱ ሰለባ ለሆኑ ኢትዮጵያውያን ሁሉ የእርዳታ እጃችሁን እንድትዘረጉላቸው አጥብቅ እንማጸናለን ባልደራስ ለሁለተኛ ዲሞክራሲ ፓርቲ የካቲት 2 2014 ዓ ም ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩን መረጃዎች እነዚህን ይመስላሉ አብራችሁን ስለቆያችሁ ከልብ እናመሰግናለን ሰላም